Look at this. My goodness. Mm. ሰላም ሰላም፣ ውድ የዚዚ ኪችን ተከታታዮች በሙሉ እንኳን በሰላም ወደ ዚዚ ኪችን በሰላም መጣችሁልኝ እያልኩኝ፣ ነባር የሆናችሁ እንኳን በሰላም ቆያችሁኝ። ዛሬ ደግሞ ይዤላችሁ እየቀረብኩት ይኸውላችሁ፣ እንደምታዩት የሙዝ በሙዝ የሚሰራ የብስኩት ነው ይዤላችሁ የቀረብኩት ማለት ነው። ሙዝ ጨምረንበት እንግዲህ እሱን ነው ዛሬ የምንሰራው። የተጠቀምኩት ይኸውላችሁ እንግዲህ ሙዝ ነው። ከዛ እሱን በደንብ አድርገን እንዳያችሁት በደንብ አድርገን በሹካ እንደዚህ እንዳምጠዋለን ማለት ነው። እንግዲህ ለቁርስም ለመክሰስም የሚሆን ነው። እንደምታዩት ዱቄት አለ። ሁሉንም ነገር እንግዲህ እርሾ፣ እንቁላል፣ ስኳር፣ ትንሽ ጨው፣ ሙዙንም እናደባልቃለን። ሁሉንም ነገር እንደምታዩት ተጽፎላችኋል ማለት ነው። ስለዚህ እሱን በደንብ አድርገን ሁሉንም እንጨምርና እናዋህደዋለን። ከዛ ለብ ያለ ወተት ነው የምንጠቀመው ማለት ነው። ትንሽ እንትኑን ኩፍ ወደ ላይ ከፍ እንዲል እንዲያደርግልን ለብ ያለ ወተት ነው የተጠቀምኩት። እንደዚህ ሲያንሰን እየጨመርን የቲክነሱን ለማየት ማለት ነው፣ በምንፈልገው መጠን እንዲሆንልን። ከዛ እንደዚህ ካረግነው በኋላ ደግሞ አሁን ምንድን ነው ማድርገው ቤኪንግ ልክ ሁሉንም እንደዚህ አዋህጄ ከጨረስኩ በኋላ መጨረሻ ላይ ቤኪንግ ፓውደር የሻይ ማንኪያ፣ ግማሽ የሻይ ማንኪያ እና ቫኒላ ደግሞ ለጣዕሙ እሱን ጨምሬበታለሁኝ። ዋን ቲስፑን የሚሆን ሁሉንም እንዳልኳችሁ ተጽፏል እዛ ላይ ታያገኙታላችሁ፣ ታዩታላችሁ። ስለዚህ እሱን እንደዚህ በደንብ አድርገን ካዋሃድን በኋላ ለሰላሳ ደቂቃ ከድኜ አስቀምጠዋለሁ ማለት ነው። ከሰላሳ ደቂቃ በኋላ እንገናኛለን። እስከዛ ድረስ እንግዲህ ላይክ፣ ሼር፣ ሰብስክራይብ በማድረግ ሰፖርት አድርጉኝ ብዬ ላለሁኝ። ይኸውና እንደምትመለከቱት ከሰላሳ ደቂቃ በኋላ ተመልሼ መጥቻለሁኝ። አሁን ዘይታችንን እንግዲህ እናግልና ከዛ ሲደርስልን በእንጨት እንደዚህ ቼክ ስናረገው ይፈላል። ከዛም በኋላ እሳታችንን መቀነስ ነው። ለምን ስንጠብሰው ከላዩ ቆንጆ ሆኖ ከውስጡ ሊጥ እንዳይሆንብን በደንብ አድርጎ እንዲበስልልን ከላይም ከውስጡም እሳታችንን ቀነስ እናረጋለን ማለት ነው። ከዛ እንደዚህ በምታዩት መልኩ እንግዲህ እየጨመርኩኝ ያው እንጠብሰዋለን ቀስ ብለን። እንደዚህ እንደምታዩት እንጠብሰዋለን ቆንጆ። እንግዲህ በማንኪያ ነው፣ ምንም መዳመጥ አያስፈልገውም። ማዳመጫም ምንም አያስፈልገንም። በማንኪያችን ዛቅ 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 እያደረግን ማውጣት ነው። ሁላችሁ እንደምታዩት እንግዲህ ቆጃንጆ ቅርጾች ይዘዋል። የአሳ ቅርጽ አለው፣ አራት ማዕዘን ቅርጽ አለው። ቆንጆ ናቸው። እንደዚህ እንደምታዩቸው እንግዲህ ያው ሲያዩት እንግዲህ አይን አይደለም የሚበላው። ቆንጆ ሁላችሁ እንደምታዩት ነው። ስለዚህ ያማምራሉ። እሱን ደግሞ የበሰለውን ከስር ከስር እንግዲህ እንዳያርብን እያወጣን ሌላውንም በዚህ መልኩ እንቀጥላለን ማለት ነው። ላይክ፣ ሼር፣ ሰብስክራይብ፣ ኮመንት እያደረጋችሁ የምታበረታቱኝ ሁሉ በጣም እግዜር ይስጥልኝ፣ አመሰግናለሁኝ። ሌሎቻችሁ ደግሞ እስከ ዛሬ ዚዚ ኪችን ያላያችሁ ያልጎበኛችሁ ካላችሁ እባካችሁ እንኳን በሰላም መጣችሁ ያልኩኝ፣ እባካችሁ ላይክ ሼር ያደረጋችሁ ሰፖርት አድርጉኝ። ብዙ ቦታ ይደርሳል። ላይክ በምታደርጉ ሰዓት ቆጃንጆ ነገር ታገኛላችሁ በዚዚ ኪችን። ስለዚህ እንደዚህ ይሄንን እያደረግን ቀስ እያልን እያወጣን እንግዲህ የሁላችሁ በራሱ ሰዓት ይገለባበጣሉ። እነዚህ በራሳቸው ሰዓት ይገለባበጣሉ። የሁላችሁ የራሱን ቅርጽ ይዞ ነው እንግዲህ፣ ማንም የጠየቀው የለም። የሁላችሁ እንደምታዩት ቆንጆ ነው። የራሱን ቅርጹ የራሳቸውን ቅርጽ ይዘው ነው የወጡት እና ቆንጆ ናቸው፣ ያማምራሉ። ይሄን እንደዚህ ያርገን እንግዲህ ካዘጋጀን በኋላ ቆንጆ ደግሞ በጣም የሚጣፍጥ ምርጥ የሚንት ሻይ የናና ሻይ አዘጋጅቻለሁኝ ከዚህ ጋር የሚሆን ማለት ነው። ከዛ ከሱ ጋር እንግዲህ አድርገን እናዋህደዋለን ማለት ነው።
ሁሉንም እንግዲህ እንደዚህ በምታዩት መልኩ አርጌ ጨርሻለሁ። እንደምትመለከቱት ይሁንና እንደዚህ ቆንጆ ሆኖ ወጥቷል። ስለዚህ አሁን በቃርጌ እጂው መጣለው ማለት ነው። ይሄውላችሁ የሚንት ሻያችንን እየቀዳን ነው። በጣም ቆንጆ ነው። ይኸውላችሁ አረንጓዴ ሻይ፣ ከዛም በኋላ ማር በደንብ አድርጌ ያደረግኩበት የሚፈልግ ሰው ካለ ይኸውላችሁ፣ ይሄ ምርጥ የመሰለ ቆንጆ እዩት እንግዲህ እንዴት እንደሚጣፍጥ። እንግዲህ ተሻምተን የበላ ነው። ይኸውላችሁ እንደምታዩት ውስጡ ክፍት ያለ ነው። በጣም ይጣፍጥ ነበረ። ከወደዳችሁ ሰርታችሁ ሞክሩት። ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ እንድታበረታቱኝ ስል ጠይቃለሁኝ። ለቁርስም ለመክሰስም ይሆናል። እንግዲህ ይኸውላችሁ ይኸው ውስጡ በጣም ክፍት ያለ ነው። ቆንጆ ነው። ሰርታችሁ ተመገቡ ብዬ እላለሁኝ። ስለምትከታተሉኝ አመሰግናለሁ። እግዚአብሔር ይስጥልኝ። ሰላም ቆዩኝ። ቻው።